በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጋቢት ገድለ አርሴማ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የቅድስት አርሴማ ልመናዋና አማላጅነቷ ከሁላችን ጋር ለዘላለም ይኑር፣ አሜን። ከዚህ በኋላም ብጽዕት ቅድስት አርሴማ ቅዱሳን መስተጋድላን ሰማዕትን እስከምትቀድማቸው ድረስ በቆራጥ ልብ እየሮጠች ወደ አርሜንያ ሀገር ሄደች። በስምንተኛው ቀን በወታደሮች ከተያዙት ቅዱሳን ሰማዕታት ጋር ፀሐይ ሲወጣ አርማንያ ሀገር ደረሰች። ከዚህ በኋላ መኮንኑ ከአርማንያው ንጉሥ ድርጣድስ ፊት ቆሞ ክብርና ልዕልና ይገባሃል፣ ለመንግስትም ዙፋን ኃይል፣ ለግዛትም ብርታት ይገባል፣ እኛም በመፍራት በመንቀጥቀጥ በፊት እንሰግድልሃለንና አለ። ከዚህ በኋላ ያ መኮንን ከወታደሮቹ ሁሉ ጋር ተንበርክኮ ሰገደ። እርሱም ንጉሥ ድርጣድስ ሰላምታ ሰጣቸው። በኋላም በብረት ሰንሰለት እጃቸውንና እግራቸውን የታሰሩትን እነዚያን ቅዱሳን ሰማዕታት አቅርቦ ለንጉሱ ሰጧቸው። መኮንኑም ለንጉሱ መንግስትህን አቀናሁ፣ የግዛትህንም ሕግ ጠበቅኩ፣ አንተ ለምታመልካቸው ጣዖቶች መስገድን እምቢ ያሉትን ከክርስቲያኖች ብዙዎችን ሰቀልናቸው፣ ገደልናቸው፣ የቀሩትንም በጅራፍ ባለንጋ ገረፍናቸው። ትእዛዝህን እምቢ ያሉትን እነዚህን አመፀኛ ሰዎች ግን በዓይኖች ፊት የወደድከውን ታደርግባቸው ዘንድ አመጣናቸው አሉት። እኛም መግደል በቻልን ነበር፣ ነገር ግን አንተ በአንተ ዘንድ ይሻላል። እነዚህ ሰዎች ስንገርፋቸው ይህች መልካም ትንሽና ቆንጆ ሙሽራ ሴት ልጅ በአምላኬ ስም ከእነዚህ ቅዱሳን ጋር እኔ መከራ እቀበላለሁ እያለች ወደ አደባባይ መጣች። በእኛም እጅ በሞትን ወደደች። የፊቷንም የመልክ ውበት ባየን ጊዜ ደነገጥን፣ ፈራንም። በአደባባይ ያሉት ሁሉ ፈጽሞ ከሚያስፈራውና ከሚያስደነግጠው የግርማዋ ከፍታ የተነሳ አደነቁ። ከሰማይ በታችና ከምድር በላይ የፊቷን ውበትና የመልኳን ቀለም በዚህ አገር ውስጥ የሚመስላት የለምና። ንጉሥ ድርጣድስም በዓይኖቿ ያያት ዘንድ እስኪ ወደ እኔ አምጧት፣ ውበቷንም በማየት ልቤ ይደሰታል አለ። መኮንኑም የፊቷን የመልክ ውበት በማየት የቃሏን ጣዕም ያፏን ለዛም በመስማት በእውነት ፈጽሞ ትደሰታለህ አለው። ነገር ግን ልቧ ጨካኝና ክፉ ነው። ስለ ጌታዬና ስለ መድኃኒቴ ኢየሱስ ክርስቶስ ፍቅር ከሕይወት ይልቅ መሞት ይሻለኛል ትላለችና። ከዚህም በኋላ ንጉሥ ድርጣድስ ብርክት ብጽዕትና ቅድስት አርሴማን ያመጧት ዘንድ አዘዘ። ደናግሉም ይህን ነገር በሰሙ ጊዜ በሌላ ሀገር ተሸሸጉ። ነገር ግን ወታደሮች ቅድስት አርሴማን ይዘው ወደ ንጉሱ አመጧት። በአፏ የእግዚአብሔርን ምስጋና የተመላች መንፈስ ቅዱስ በላይዋ ላይ ያደረና በእውነት የፊቷ መልክ የሚያምር ብሩክትና ቅድስት አርሴማ ግን የእግዚአብሔርን የምስጋና ቃል እያመሰገነችና እየዘመረች መጣች። የሮሚያን የጽርጽርና የሶሪያን የኪልቅያን መጽሐፍ ተምራ ልብ አድርጋለችና ወደ መንግስቱ አዳራሽ ባስገባት ጊዜም የዚያ ንጉሥ ድርጣድስ ልብ ታወከ። ከእርሱ ጋር ያሉትም ሁሉ ብጽዕት ቅድስት አርሴማ በመካከላቸው እንደ ፀሐይ አብርታለችና የመልኳ ውበትም ንጹሕ ድንቅ ነውና፣ ዳግመኛም እነዚህ ቅዱሳን ሰማዕት ወደ እስር ቤት ይጨምሯቸው ዘንድ አዘዘ። ብጽዕት ቅድስት አርሴማ ግን ወደ ቤተ መንግስት ያገቧት ዘንድ አዘዘ። ያን ጊዜም ፊቷንና ደረቷን በትምህርት መስቀል አማተበች። ከዚህም በኋላ ብጽዕት አርሴማ ከሰማያትና ከምድር ንጉሥ ከእግዚአብሔር አምላክ ፍቅር ትለየኝ ዘንድ የወደድ ሰነፍ ንጉሥ ሆይ የሰይጣን መልእክተኛና የጥፋት ልጅ የይሁዳ ወገን ከአንተ ጋር ምን አለኝ እያለች መለሰች። ከወደድክስ ወደ ፍርድ አቅርበኝ፣ በእጅ ሰማዕት ሆን ዘንድ በሀጣን ቤት ውስጥ ከምኖር በእግዚአብሔር ቤት ውስጥ ትጣል ዘንድ እኔ መረጥኩ እንዳለ ዳዊት በሰው ቤት ውስጥ 100,000 ዓመት ከመኖር በእግዚአብሔር ቤት ውስጥ በአንዲት ቀን ማደር ትበልጣለችና፣ በዓለም ውስጥ ብዙ ዘመኖችን ከመኖር ከእግዚአብሔር ዘንድ በአንዲት ቀን ትበልጣለች። ስለዚህም ወደ ኃጢአተኞች ቤት አልገባም፣ ወደ ዘላለም ደስታ እገባለሁ እንጂ። ያን ጊዜም ንጉሱ በአደባባይ የቆሙትን ወታደሮች በኃይላቸው የብጽዕት አርሴማን እጆች ስበው ወደ ካህዲው ንጉስ አዳራሽ እንዲያገቧት አዘዘ። ከዚህ በኋላ በትምህርተ መስቀል ፊቷን አማተበች። አቤቱ እርዳታህን አፋጥን፣ ከእኔም ዘውትር አትራቅ እያለች ወደ እግዚአብሔር ሀሳቧን ከፍ ከፍ አደረገች። በእውነት ከሚጠሩ ባሮች ጋር ዘውትር ትኖራለህና። አሁንም ወደ ተናቀችና ወደ አዘነች ባሪያህ ተመልከት፣ በፊትም ድል አድራጊነት አገኝ ዘንድ እርዳኝ። አንተ በቅዱስ ወንጌልህ ቃል ወደ አደባባዮች ወደ ነገስታትና ወደ መኳንንት በሚወስዷችሁ ጊዜ ስለምትናገሩት አታስቡ፣
ስጋችሁን የሚገድሉትን አትፍሯቸው፣ የሚያሽሟጥጧችሁንና በላያችሁ ላይ ክፉን የሚናገሩትንም በኃያላን ነገስታት ፊት እኔ ኃይልንና ድል ማድረግን እሰጣችኋለሁ ብለሃልና እኔ ባሪያ ደካማ እንደሆንኩ አንተ ታውቃለህና ከእነዚህ ኃይለኞች ሰዎች አመልጥ ዘንድ ኃይል የለኝምና። ጌታ ኢየሱስ ክርስቶስ ሆይ በኃይልህ እርዳኝ፣ በመስቀልህም አጠርጠረኝ። የእነዚህ ብርቱዎችና ኃይለኞች ሰዎች ኃይል ይቀልጥ ዘንድ በቅዱሳን መላእክት ክንፎች ጋርደኝ፣ ይይዙኝም ዘንድ ይወዳሉና። ያን ጊዜም በራሷ አመድ ነሰነሰች፣ ቁጥር የሌላቸውን ብዙ ስግደቶችንም ሰገደች። ምድር እስከምትንቀጠቀጥ ድረስ ንጉሱንና ወታደሮችን የሚያጠፏቸው ዘንድ በታላቅ ግርማ እግዚአብሔር መላእክት ሚካኤልና ገብርኤል ወረዱላት። ነገር ግን ጌቶች ሆይ በእግዚአብሔር ዘንድ ነፍሰ ገዳይ እንዳልባል ተዋቸው እያለች ስለ እነርሱ ጸለየች። ያን ጊዜም ብጽዕት ቅድስት አርሴማን ይዟት ዘንድ የወደዱ ሰዎች ሁሉ ደነገጡ፣ ተንቀጠቀጡ፣ ሊቀርባትም የቻለ የለም። የልብሶቿንም ጫፍ ቢሆን የእግዚአብሔርንም ኃይል ጋርዷታልና ኩራተኞችና አሳሳቶችም እንዳይዳስሷት በንጽህና ጠብቋታልና። እነዚህ ቅዱሳን ሰማዕት ግን በወዳጁና በተመረጠችው ቅድስት አርሴማ ላይ እግዚአብሔር ያደረገውን ይህን ታምርና ድንቅ ፈጽመው ያድንቁ ነበር። ስለ ትዕግስቷ ብርታትና ድል አድራጊነቷም ይደሰቱባት ነበር። ከንጉሱ አማካሪዎች አንዱ ይህች ሴት አስማተኛ ናት፣ ጥበብና ምታት አላት፣ ሁላችንም ሰራዊት መንካት አልቻልንም፣ የደነዘዝንና ደካሞች ሆነናልና ወደ እርሷ መቅረብን በወደድን ጊዜ በእርሷ ላይ ኃይልን እናያለን። ለመውደቅና እስከምንደርስ ወዷ ላይ ይገፋናል። አሁንም ይቺ ብርቱ ሴት ድል ማድረግን እንችል ዘንድ ምትራቷና ጥንቁላን የሚፈቱ መድኃኒት አዋቂዎች እስከምናመጣቸው ድረስ ከነዚህ ጋር በእስር ቤት እንጠብቃት አለ። ባለመድኃኒቶችም ባለመድኃኒቶችንም ድል ካደረገቻቸው እኛ በእሳት እናቃጥላታለን፣ ስጋዋንም ለተራበ አውሬዎች እንሰጣለን። ይህን ሲለው ፈገግ እያለ ከእንደዚያ ቅዱሳን ሰማዕታት ጋር ትሄድ ብዝት ቅድስት አርሴማን ተዋት። እግዚአብሔር ባሪያውን በእውነት እንደጎበኘኝ አሁን አወቅኩ እያለች መከራ ያሳዩኝ ዘንድ ከሚወዱ ጠላቶች እጅ አልጣለኝም። እነሱ ግን ደክመው ወደቁ፣ ሰይፎቻቸው ደቀቁ፣ ድቀቄያቸውም ወደ ልባቸው ገባ። ንጉሥ ድርጣድስም እየዘበተችና ፈገግ እያለች በደስታ ስትሄድ ቅድስት አርሴማ ባያት ጊዜ በመዓትና በቁጣ ዛሬ ያሸነፍሽኝ አይምሰልሽ፣ ነገ ብርቱዎች በሆኑ አማልክቶች የኃይል ድል አደርግሻለሁ አላት። ብጽዕት ቅድስት አርሴማ መለሰችለት፣ ዛሬም ጌታ ኢየሱስ ክርስቶስ ይረዳኛል። በእኔ በኃጢአተኛይቱና በደካማይቱ ኃይል አይደለም፣ በእነዚህ መስተጋድላን ቅዱሳን ሰማዕታት የጸሎት ኃይል እንጂ አለች። እነሱም ድል ያደርጉሃል፣ ያስጨንቁሃል፣ የጠፋና የተጣለ ያደርጉሃል። የፈጣሪህን የእግዚአብሔርን ትእዛዝ ተላልፈሃልና እነርሱም በቅዱሳኑ ላይ ታምርንና ድንቅን ያደረገውን እግዚአብሔርን ፈጽሞ እያመሰገኑ ወደ እስር ቤት ገቡ። እርሱም ያመነና በእርሱ የታመነ ብፁዕ እኮ ነው። ወደ እስር ቤትም ገብተው ብርክት ብጽዕት ቅድስት አርሴማን የእግዚአብሔርን አመስጋሽ ሆይ ለምኝ፣ አመስጋኝ ሆይ ለምኝልን አሏት። ለመንግሥተ ሰማያት የተዘጋጀሽ ሁነሽ ተመርጠሻልና በአንቺም ጸሎት የእግዚአብሔርን ኃይል በአንቺ ላይ አየን። ከክፋቱ ብዛት የተነሳ